እሺ ተመልካቾቻችን የፋና ላምሮት ምዕራፍ 6 የመጀመሪያ ሳምንት 6 ተወዳዳሪዎች ስራዎቻቸውን አቅርበው አጠናቀው የሚሰማቸውንም ስሜት ሰምተን አጠቃላይ ውጤቱ እጃችን ላይ ደርሷል። አሁን ውጤት የምናውቀበት ሰዓት ላይ ነው የምንገኘው። ዛሬ ካሉን 6 ተወዳዳሪዎች መካከል እንግዲህ በየሳምንቱ የምናደርገውና ከዚህኛው ምዕራፍ ጀምሮ የምንቀጥለው አዲስ ነገር አለ። ይሄ ምንድነው? ያው አንድ ተወዳዳሪ ሴትም ሊሆን ይችላል ወንድም ሊሆን ይችላል ዛሬ ይሰናበታል። ለቀሩት 5 ተወዳዳሪዎች እጣ እናወጣለን። እጣ ይወጣለት ተወዳዳሪ ደግሞ ስለ ተወዳዳሪው የሚናገር አጥር ያለ ፕሮግራም እንሰራለታለን። በወጣውጣ መሰረት ማለት ነው። ይሄንን ከዚህ ሳምንት ጀምሮ የምናደርገው ነው የሚሆነው። አሁን ግን ወደ ውጤቱ እንሄዳለን። እኔ ግን ውጤቱ እጄ ላይ ደርሶ አይቼውም ግን ልቤ ይመታል። እውነቱን ለመናገር እኔ ፋና ላምሮት ላይ እስካሁን ባለው እንደ ዛሬ የጨነቀኝ ቀን የለም። ስድስቱንም ተወዳዳሪዎች ቀደም ሲል ስንል እንደነበረው በጣም የሚገርም ብቃት ነው ያሳዩት። ዞሮ ዞሮ የዚህ ፕሮግራም አንዱ ውበት አንዱ ቀለሙ ውበት ቢሆንም ማሰናበቱ ቅር ይላል። ለማንኛውም ስድስቱ ተወዳዳሪዎች በጉጉት እየጠበቁ ነው። አጠቃላይ የተመልካች ድምፅ 227 የዳኞች ደግሞ አጠቃላይ ውጤት 73000 አጠቃላይ በድምር ደግሞ 73227 በማምጣት በዚህ ዛሬ በነበረው ብቃታቸው አቅማቸው ችሎታቸው ከፍተኛ ውጤት ያመጣችሁ። በነገራችን ላይ በዚህ አንደኛ ውጤት ባመጡት የመጨረሻው ስራቸው ላይ ነው ያው መርሽ ይቀየራል ስንል እንደነበረው ተቀይሮ አንዱ አንዱን አሸንፎ ወደ ላይ መጣው። በዚህ ሳምንት የመጀመሪያው ምዕራፍ በምዕራፍ 6 የመጀመሪያው እለት አንደኛው ነው ወደ ቀጣዩ ዙር ያለፈው ዘላለም። አጠቃላይ የተመልካች ውጤት 469 የዳኞች የሶስቱም ዳኞች ድምር ውጤት 72700 በአጠቃላይ ደግሞ 73100 69 በማምጣት የመጀመሪያው ሳምንት የምዕራፍ 6ን ሁለተኛ ሆኖ ያጠናቀቀው ሙሉጌታ ለማ ነው። እሺ፣ አራት ተወዳዳሪዎች ቀርተውናል። ከአራቱ ተወዳዳሪዎች ደግሞ የሁለቱን ተወዳዳሪዎች ውጤት ገልጻለሁኝ። በእናንተ በተመልካቾች የኤስኤምኤስ ድምጽ 249 በዳኞች በሶስቱም ዙር አጠቃላይ ድምር ውጤት 71550 አጠቃላይ ድምር ውጤት 71799 በማምጣት ወደ ቀጣይ ዙር ተመስገን በቀለ ተሸጋግሯል። አጨብጭባችሁ ሸኙት እንጂ ውጤታቸውን እየጠበቁ ቀጥ ብለው ቆሙ። እሺ፣ ካሉን 3 ተወዳዳሪዎች ወደ ቀጣይ ዙር የተሸጋገረችው ወይም የተሸጋገረው በእናንተ በተመልካቾች የኤስኤምኤስ ድምጽ 172 በዳኞች አጠቃላይ ድምር ውጤት 70000 አጠቃላይ ድምር ውጤት 70172 በማምጣት ወደ ቀጣይ ዙር የተሸጋገረው ውብሸት አውግቸው። ሁለቱ ሴት ተወዳዳሪዎቻችን ቀርተዋል። በስመ አብ አለች። ባንቺ አምላክ በስመ አብ ብላለች። እስቲ በተመልካች አጠቃላይ ድምር ውጤት በሁለተኛነት ደረጃ ያገኘችው ባንቺ አምላክ ናት። በዛው ደግሞ የኢዛኔ እንድትነግረኝ እንደምፈልገው ነገር አለና የኔ የሙዚቃ ህይወቴ እጅግ በጣም ፈታኝና አስቸጋሪ ነበር ብላ ደጋግማ አስተዋራ ሰምቻለሁና ምን ነበር ፈታኙና አስቸጋሪ ነገር የሚለውን በተወሰነ መልኩ ብትነግሪኝ። ሁለት ሺህ ተወዳዳሪዎችን አሸንፈሽ ነው የመጣሽው፣ 12 ውስጥ የገባሽው። በሄድሽበት ሁሉ መልካም ነገር እንዲገጥምሽ እንመኝልሻለን። ሰላም ሁኚልን።